ሰላም ተመልካቾቻችን እንደምን ናችሁልን? ዳኛ እዚህ ጋር ቁጭ ብሏል። ዳኝነት እንዴት? ግሩማ ሞገስ አለ። ክቡር ዳኛ እባክህ ለነዚህ ልጆች ይሄን ባመለመለሳቸው ምን አይነት ቅጣት ነው የሚገባቸው? አቆላሉ እንዴት ነው? አሯል የጠላሽ ማማር ከፊቱ ያስታውቃል። ታረጋጊ ይቆል ለዛኛ ነኝ አክብሩኝ ለዘፈነ ነው ራዶ ታ ታውኝ ሷና ተንኩፈኛ ተናል ታውኝ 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 እሷን አትንኩብኝ ኧረ ታውኝ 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 እሷን አትንኩብኝ ሰላም ተመልካቾቻችን እንደምን ናችሁልን? እንግዲህ ሰሞኑን በዓል ነው። ባለፈው ሳምንትም ሙበዓልን ሞቅ ደመቅ አድርገን አሳልፈናል። መጪውም ደግሞ በዓል ነው። ዛሬ ጉራማይላችንን እንደዚህ አስቂኝ በሆነ መልኩ ጀምረንላችኋል። ዛሬ በቲክቶክ ዓለም የተለያዩ ሰዎች ዘፈንን ቀንጨብ አድርገው በመውሰድ ሲሞክሩ፣ ሲያስቁን፣ ሲያዝናኑ የነበሩ ቡድኖች በጉራማይሌ ደግሞ ፈታ ሊያደርጉን እዚህ ተገኝተዋል። እንኳን ደህና መጣችሁ። እኔ አስለቀሳችሁኝ። እንግዲህ ሰው ተመልካቾቻችን በድጋሚ እንኳን አደረሳችሁ። ያው ያለ ነው የበዓሉ ድባብ ሳይጠፋ እዛው የበዓል ሰሞን ላይ ስለሆነ ነው። ቀጣዩም ያለፈውም ሳምንት በዓል ነው። በድጋሚ እንኳን አደረሳችሁ። እናንተንም እንኳን አደረሳችሁ። በቲክቶክ እንግዲህ ፍራይዴይ ነው። በግል ደግሞ እስኪ እንተዋወቃችሁ። ዛሬ አይደለ እንተዋወቅ። ከአንተ ልጀምር። ዘካርያስ ይባላል። ዘካርያስ ማ? ዘካርያስ ሀብታሙ። ሀብታሙ ዘካርያስ ቲክቶክ ላይ ነው? ቲክቶክ ላይ ነው። በቃ ቋሚ ስራ ይብልሃል አሁን። እኔ ያው ቴሌ ነበር የምንከራተተው፣ አሁን ቲክቶክ ላይ ነኝ። ከቴሌ ብለህ ወደ ቲክቶክ ዞርሃል። እሺ፣ እንኳን ደህና መጣ። እንኳን ደህና ቆየሽ። ሚኪያስ ጥበቡ እባላለሁ። ግራፊክስ ዲዛይን እየሰራህበት ነው? ተምሬ ጨርሼ ትንሽ ቀን ነው እንትን ስራ አልጀመርኩበት። ላይክ ራሴ ነበርኩ በግሌ። ስለዚህ አሁን ቲክቶክ ላይ ነክ? ቲክቶክ ላይ ነው። ይሁን ዛሬ እንግዲህ እያየን ነው። ብዙ ሰው ቲክቶክ ላይ ውጤታማ ስኬታማ እየሆነ ያለበት ሁኔታ ነው ያለው እና ደስ ይላል፣ ግፉበት። ሄኖክ ደረጀ ይባላል። እሺ፣ ፎቶግራፈር ነኝ። ፎቶግራፈር። ሚኪያስ ጥለውን እባላለሁ። ሲኒማቶግራፈር። ሲኒማቶግራፈር። ተመልካቾቻችን ዛሬም ዳኛ ይዘን መተናል። እኔ ፕሮግራሙን እየመራው ቆይታ አደርጋለሁ። ከእነሱ ጋር ደግሞ አብሯቸው በቲክቶክ ዓለም የምናውቀው ደግሞ ዳኛ እዚህ ጋር ቁጭ ብሏል። ዳኝነት እንዴት ነው? ግሩማ ሞገስ አለ። እኔ እኮ አስቀናኝ እስከምቀመጥ ወንበሩን እያየሁት ነው። እስኪ እንተዋወቅ።
توماس ደረጀ ይባላል ሙዚክ ፕሮዲዩሰር ነው ሙዚክ ፕሮዲዩሰር ነው እየሰራህበት ነው አሁን ጎል ለጎን ያው መስራታችን አይቀርም ማብረን ታይዘ እንሰራበታለን እስኪ ዳኛ ስለሆንክ እና ቁጭ ብዬ ካንተው ጋር አላውራ እንዴት ነው ፍራይዴን ልታቋቁሙ ይቻላችሁት እንዴት አሰባችሁት እንዴት ተሰባሰባችሁ እንደዚህ ምር ብላችሁ ማች የሚያደርግ ኢነርጂ ነው ያላችሁና እንዴት ተሰባሰባችሁ አውራ አደግነው አብረን ያደግነው እና ያው በመሃል ቲክቶክ መጣ ያው ስራው ላይ ምናምን ባይመጣ ኖሮ ስራው ላይ ልንሰራ ነበር አሰባችን ግን ያው ቲክቶክ አንድ ላይ ያደረገልና ቲክቶክን መስራት ጀመረን አሁን ኦሬዲ 2 አመት ሊሞላን ቲክቶክን ከጀመረን ደስ ይላል በጣም ብዙዎች ቲክቶክ ላይ በእናንተ ቪዲዮ ይዝናናሉ ዛሬም እንግዲህ ደግሞ በቴሌቪዥንም በዩቲዩብም በተለያየ አቅጣጫ የሚመለከቱን ሰዎች ልናዝናና መተናል የመጀመሪያው የጉራማይሊ ውድድራችን የሚሆነው ምስልን ከምስል መደመር ነው ሁለት ምስል ይቀርብላችኋል ያን ምስል ከምስል መደመር ነው ጓደኝነት እዚህ ጋር አብቅቷል ማለት ነው ይሄ ቡድን አንድ ቡድን ነው እናንተ አንድ ቡድን ናችሁ እኛ እንዳኛለን ያን ምስል ከምስል ስንጠይቃቸው ያልመለሰ ቡድን እዛ ጋራ የተቀመጠለትን ቆንጆ ቆንጆ ቅጣት በዳኛ አማካኝነት ይቀጣል ማለት ነው እሺ የመጀመሪያው ጥያቄያችንን ትውውቁን ከነሱ ስላደረግን ወደ እናንተ ነው የሚመጣው ምስልን ከምስል መደመር ነው ተዛጋችሁ ይህ ሁለት ምስል ከምስል ሲደመር ምንድነው ከዚህ ወደዚህ ከዚህ ወደዚህ ከቀኝ ወደ ግራ ይሄ አብይ አብይ እንዴት ነው አብይን ባታቆድክ ነበር አዎ አባይ ልለው ነበር አረባክ እንዴት አርገ ያ አ ነው ከዛ ብይ አባይ ልለው ነበር አባይ ልትለው ነበር አብይ ነው እሺ ወደ ቀጣይ መወዳደሪያ እናልፋለን እሺ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው ምንድነው ያኛው አብይ ኮኒ አብ ምንድነው አብይ እንደሱ ሲልሰን አግዘኛ እሺ አገኘሁት ምንድነው ቆያ ምንድነው እሺ እንዴ ይታይ ነገር አለ አውቃችሁ ነው ጀመረ እሺ የሁለት ምስል ከምስል ሲደመር የመጨረሻ ድል አላችሁ ምንድነው እንዴ የሆነ ነገር በል እንጂ እንዴ እንዴ ምን ልበል አንተ አትልም እንዴ ቆይ ምንድነው ከዚህ ይብሏል ከዛ ዛጋ ቀይ ነገር ነው ይታይ አልተመለሰ አረ ማንንም አይመለሰው እስኪ ወደ እናንተ እናንተ ግን የራሳችሁ ጥያቄ አይደለም አትቀጡበትም ከመለሳችሁ ግን ነጥብ ይሰጣችኋል በዚህ ጥያቄ ይህ ሁለት ምስል ሲደመር ምንድነው ቆቃ አይ ቃል አልመለስኩም አቀይ ቆይ ይማገናዘብ ትንሽ ይፈልጋል አፉን ከፍቷል እጁን ይዟል ቀይ እሺ በእናንተም አልተመለሰም ክቡር ዳኛ እባክህ ለነዚህ ልጆች ይሄን ባለመመለሳቸው ምን አይነት ቅጣት ነው የሚገባቸው ቶሚ እስቲ ትንሽ ነቃ እንዲሉ ይታይባቸዋል የመፍዘዝ ነገር አይደለም ጥሩ ቅጣት ነው ያዙ እቺ ምንዋል ምንድነው ምን አረ ቆርጥሙባት እና ቆሎ በሉት አ የበላ የበላች ቡና ቁርስ ዝገን ስፕራይት አይሻልም ያዝ ብላና ከዛ ቀምሰው ይቀርጽ ግን ማለት ነው ምን አለ ጥያቄ ላይ እንዲህ እሺ ልቀ አንድ ላይ ታን እንደዚህ በል እሺ እሺ ያዝ አርግለት ያ ያለ ሰው አለ እዛ ጋር ሬድ አለ ያ ሬድ ነው የሚሆነው
ያሬድ እዚህ ጋር ያ ያለ ሰው አለ እዛ ጋር ሬድ አለ ያሬድ ይሆናል ያ ነው እንደ ያለው አዎ ለያም ነው የምትፈልጊው ቡና እንዲሆን ውሃ ላይ ቀረው ጠጥ አንድ ላይ እየጠጣችሁ እሺ ወደ ቀጣይ ውድድራችን እናልፋለን ተራው እናንተ ነው ይህ ሁለት ምስል ከምስል ሲደመር መልሱ ምንድን ነው አበባዩሽ ጎበዝ I'm going to go to the house. What is the name of the screen? Knife, young, Bin Laden. ቀጣይ መወዳደሪያ ምስላችን የሚሆነው ደግሞ ይህ ምስል ነው። የናንተ ተነጋገሩ ተማክረው የፈሱት አይሸትም ይባላል እስኪ እንሞክር አንድ ይሄ ባር ነው ያ ልብስ ነው ምንድነው እስኪ እንሞክር ማ አንድ መልስ አንተ ነህ መልስኩ ይቀድም አሁን አንተ ነህ መልስኩ ሱም ሰነሰውላችሁ እሺ ባርሱ ሰዓታችሁ እየደረሰ ነው? ባር ደርሳችኋል እኮ። አረ ባር ባርና ሱፍ እየደረሳችሁ ነው። ባር ሱፋራ ባር አረ ደርሰበታለሁ እኔ ኮቂዋል። ባር ሰዓታችሁን ባርሜሎ ባርሜሎ አንተ ምን ሰራለህ? ምን ሰራለህ ዘ? ባርሜሎ ለምን ትለው? ማለት ምን ስለማቆም? አልተመለሰም። ብቻ አንተ ቀጣለሽ? እንዴ ራስህ አሞክርም እንዴ? አልተመለሰም? አዎ። ይሁን ጥያቄውን እናንተ እምጣ። አንቀጣ እንደፈል ምን እንበልላችሁ? የሱፍ አበባ። የሱፍ አበባ። በምን በኩል? በምን ቤት በኩል? የት ሄደክ? አንተ? አይ ምን? ለምን አጣችሁ? ቅጡት። ግን ከባድ እንትን ባህር። ባህር? አይደለም። ይህ ጥያቄ ስገምተው ግን ልመጣ ነበር አንተ ጋር። ምንድን ነው? ባርኮት። ባርኮት። ሌላ ኮት ከሚሆን እኮ ሌላ ነገር ሰደር ይያለው ከረባት ምናምን ኮት እኮ ነው ለከናቸው በጣም ፈስተኛል ውስጥ ሰደር ይያ ምናምን አለው ለዛ እኮ ነው እና የኛ ቢላደን እኮ የሆነው ምንድነው ደን ነው ጫካ እኮ አሁንኛ እንደ ጫካ ነው ይሳለው እኮ ገባ የሱፍ ኮት እኮ አለ ደን እንደሆነ ታቃላኝ ነገራችን ላይ እዚህ ጫካ ላይ ማገናዘብ ይጠይቃል ማይንድ ወደ ማከማ አገናዝ መሞታ እባክህ እነዚህ ልጆች ቅጣል በጣም ነው እንትን ይሉ ሁለተኛ ሲሆን አስበው ትንሽ ከበድ ይላል ትንሽና ከበድ ይላል አዎ ረበ መዳሃን ያለ ያንተ የሚያርገ ነገር አለ ትንሽ ትንሽ ቃል እቺ ማለት ሰለች አይ ዳኛ የሚሰጠውን ተቀበሉ ማንቺ ማለበስ ከኛ ቺርስ ቺርስ አባባል ወቅቴ በዓል ወቅት ነው እየበላችሁ ብሉ ስጋ ነው አኩ በዓል አዎ ዳኛ ተመችሽ እሺ
ወደ ቀጣይ ጥያቄያችን እናልፋለን። እነሱ እየበሉ ቀጣይ መወዳደሪያ መስላችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እንዴ? እሺ አይሁን ይሄ። እሺ ይሄ ምንድነው? ይሄ ይሄማ ፍቅር እየሰሩ ነው። ይሄ ደግሞ እንትና ነው እኮ ይሄ 4 ኪሎ ብሎ የዘፈነው ማን ነበር እሱ? ግን እንት ፍቅር ዜማ አይደለም። ፍቅሪ ዝም ነው። ፍቅሪ አይደለም። ፍቅሪ ዝም አይደለም። እንዲህ ብሎ አንድ ቋይ አይደለም። እስኪ በቃ እሺ መጨረስ ግዴታ ነው። ቃሪያችሁ እየበላችሁ ሳታችሁ ያለቀ ነው። አይ አይደለም። ይሄ የዚዘ ስሙ ማለት ነው። የዚዘ ፋይል ጥያቄው እሱ ነው። የሱ ዘፋይ ስሙ ማለት ነው። በቃ ያ እናቴቱ በረከት ይሁን። አይደለም አይደለም። ቆይ ምን ያደረ አይደለም። አረ ቆይ በእናት ላስብበት ነው። አረ እኔ ስሙ ጠፋብኝ በእናት። እሺ አረ ቆይ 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 አንድ አንድ ማሙሽ እስቲ ምንድነው የምትለው? ሰዓታችሁ አልቋል። እሺ እናንተው ይሄንን ጥያቄ የመመለስ እድል አላችሁ። እኛ እናወራን ዛሬ አራቾ ሁለቱ ምስል ሲደመር ምንድነው? አረዘኑልን በቃ እናቆም። እሺ ዳኛ አንተ ጋር መጣ ምን ይመስላል? ይሄ ዳን አድማሱ ነው እና እዛ ጋ መሳም አለ ሳሚዳን። በቃ አላክም። ጥያቄ ዋናው ስሙን ማወቅ ነው። ለዚህ መልሶ አይደለ? ዳኛው ግን መወዳደር ነበረበት አይደለ? ያስብላል። ተመልካቾች በያላችሁበት ቦታ ሆናችሁ አብራችሁን ከእኛ ጋር እየተዝናናችሁ መሞከራችሁን ቀጥሉ። ቃሪያውን ታሳዩ እስኪ። ጉረሳ እንዲ አላለቅም። ጉረሳ አንዴ ዳኛ ምንድን ብላልኝ? ጎበስ ጎበስ። እሺ ሳቃችሁ በእነሱ አይደርስ መስሏችሁ። ቅጣልኝ ለባክ ቅጣልኝ። የእነሱ የእናንተ ደግሞ እስቲ በሽሙት ጀምሩት። አንዳንድ ድልው ያንተ ትንሻ እንደው ያው እንግዲህ በደንብ ሳንዘጋጅ ባዶ ቤት መጣችሁ። የቀረበውን በደንብ ብሉልን። አስፔዛ አዘጋጅተን። እሺ ወደ ቀጣይ መወዳደሪያችን ነው የምናልፈው። ዝግጁ ናችሁ? ዝግጁ። እሺ ይህ በስክሪኑ ላይ የምትመለከቱት እየበላችሁ ምንድን ነው? ሰባተኛ ምን የለን ይመለስ? ምን እንዴት ይመለስ? ሰባተኛ ብሎ እሺ አንድ አለ። እንዴት ቶሎ መለስከው? እንዴ ሰባ ያተኝቷል እኮ ሰባተኛ ሰፈር። አይ ቡናው ሰርቷል ማለት ነው አይደል? የተወሰነ ሰባ ሰከንድ ነው ይመለስከው። ከምን ነው ልቃሪው ነው የሰራው? ዋው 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 ሰባተኛ ነው። እሺ ቀጣይ ወደ እናንተ እንመጣለን። አንዴ ሽንኩርቱን አሳዩን። ይዋጣል? አዎ ይሄ ብሉት እስኪ አሳዩና ውሃም ጠጡ እንዳያንቃችሁ። አፕል ለሚመስለው ያንተ አበላል ግን የሆነ ያጓጓል። እሺ ወደ ጥያቄያችሁ እንሂድ። በስክሪኑ ላይ የሚመጣው ይህ ሶስት ምስል ሲደመር ምንድን ነው? ብር። ይሄ ያው ምንድን ነው? ሄኖክ በርስ ምንድነው? የማርማራ ታቀም ማለት። እሺ ባሪቱን ሶስት ምስል ናቸው። ሶስቱንም ስትደምሩት ሶስት ምስል ናቸው እንዴ? አዎ ሶስት። መሀል ያለው ምንድነው? አይታየም። ሁለት ነገር ይታያል። ባሪሁን ባሪሁን እንዴት ሆነው? ምንድነው ባሪ? ቃይ እሺ ቆይ አንዴ። አረ መልስ። ባህሩ ባህሩ። እሺ ባህሩ አይደለም።
አልተመለሰም ጥያቄ ከሽንኩርት ጋር የሚሄድ ቆንጆ ነገር ያሰብክላቸው ዳኛችን እናንተ ጋር ይመጣ ምንድነው በርሜል እንዴ ብርና ያ ጣሳ እንዲቀድም አውቅ ያለው ያልከኝ ለዛ ጨነቀኛ በላረብስማ እሺ አልተመለሰም ተመልካቾቻችን ይጥያቄ በሁለቱም ቡድን አልተመለሰም ዳኛው ግን ይመልሳል ብዬ ተስፋ በርጣሚዮስ ጣሳ ነገር በርጣሚዮስ አይደለም ስለዚህ ይህ ሶስት ምስል ከምስል ሲደመር መልስ የሚሆነው ብርቱካን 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 ካን እንዴት ካን በእንግሊዘኛ ነው ማለት ነው ያላወቁት ለዛ ነው ኦኬ ተማሩ ተማራችሁ ተባለ እንዴ አየ መጨረሻ ተማሩ ወይ ወይ እነተ አሁን ገና ልክልክ ነገር ጥያቄው በአማርኛ መስሎኝ ብርቱካን ወይኔ ብርቱካን ነው ስለዚህ አልተመለሰም ወደ ቀጣይ መወዳደሪያ ከማለፋችን በፊት አንድ ቅጣታቸው ትርንጎ መሳለ ጩክ ያዟት ይዛ ስፕራይት ምናምን መላጥ አይቻለም ሎሚውን እኔ እግዚአብሔር በህይወቴ የሚያስጠላኝ ሎሚ ግን ቅጣት ያስንዴ ግን ቅጣት ነው እሺ አንዴ ተቀጥሉልና ወደ ቀጣይ ክትት ማድረግ እ አንዴ ክትት ተማረግ አንበሳ ፓፓ ፓፓ እሺ ቀጣይ መወዳደሪያ ምስላችን ደግሞ ወደ እናንተ ጋር መጥቷል ይሄ ሁለት ምስል አይ አንድ ነው ሶስት ነው እንጂ ሶስት ነው አይደለ ሶስት ለሲ ደምራ ሶስት ሶስት ነው መልሱ ሶስት ነው ቆይ ካልሆነማ እንዴስ እንዴት ብንገምት ነው እንደው 2 ሲደመር 1 እናንተ ምን ጠይቃችሁ 2 ሲደመር 1 አይደል 2 ለ 1 2 ለ 1 አይ 1 ታው ከመደመር መንፈስ ውጡና ምስሉ ከምስሉ ሲደመር ምን ሊሆን ይችላል የሚለውን አስቡት ቁጥር እንዳደምሩ 1 ሄዳ እውነት መታጥና ሄዋን ባለጂው ቆመ ምጤይ ከመት ከምትላምል እኔ ሰዓት ከሚያልቅ ልንገር የእውነት መታል ምንድነው ታለው አግዘኝ ዋን ሄዋን እሺ አልተመለሰም ይሄው ጥያቄ ወርና ተመለሰ ያሰጠና ነጥብ ያሰጣችኋል መልሰው ከአንድ ብርቱ ሁለት መዳኒት ቆንጆ በኋላ ላይ ምሳሌ አነጋገር ጥያቄ ሲመጣ እሺ ዋን ዋን ቴንክ ዩ ቷና ደግ እንዳል ኮኖሪ ዋን ይላል ዋን በቃ በእንግሊዘኛ እኮ ከቷን ጋር ዝክና አይደል ሁለና አንድ ከምጥ ቷና ተምር ያለው ይላልላ አንድ ላይ ግን ምን ጥያቄ ነው እሺ እባካችሁ ቁጣታችሁን ተቀበሉና ወደ ቀጣዩ ጥያቄ እናልፋለን ምን ይቀጥ ቃራኒ ደግሞ ነው እንዴ ነው አይ ይን ለነሱ ዲቶክስ አረኩኩ ቶማስ ቅድም ቃሪያው እሺ አንድ ጊዜ እንያችሁ ወደ ምስል ጥያቄያችን ከማለፋችን በፊት ተባካችሁ ማግኘከው እሺ አቲን አመልክ እሺ ቀጣይ መወዳደሪያ ምስላችን የሚሆነው ደግሞ የእናንተ ጥያቄ ነው ይሄ አረበስ ያሺ አንዲ ነው ያኩብ ወጥባል ወጥባል ስለዚህ ያኩብ ያኩብ ነው መታችኋል መልሱ በስትክክል ባንዲራውን ካወቃችሁ ጥያቄውን መመለስ ቀላል ነው የሚሆነው እኔ ልመለሰው ኩባያ ኩባያ ነው ኩባያ ኩባያ በትክክል ተመልሷል እሺ ቀጣይ መወዳደሪያ ምስላችን ደግሞ የሚሆነው ወደ እናንተ ነው የሚመጣው ይሄ ሁለት ምስል ነው ሃሎዊን አለም ናው ይሄ በጣም ቀላል
ከዚህ ጋር ደርሶኝ መናጠ አንካ መልከ አለ ወይኒ እሺ አማን እንዴት ነው እባክሽ እድሉን ስጪ እባክሽ እባክሽ ታይ ከረም እባክሽ ትንሽ ታገስ አለም ነሽ እሺ አለሙ በቃ አይደል ምንድነው ምንድነው ሰዓት እንዴ ሰዓት የኛ ምንድነው ባኛ አልባ ለዚህ ቅጣጩ እሺ አንድ ሞክሩ የመጨረሻ አንድ ድላላችሁ ሞክሩ ወይ ካርታ ወይ አለም ምንድነው አልተመለሰም እሺ መልሱ አለማየው አለም አየው አለም አየው በትክክል ተመለሰ ዘፈና ታግም ብለን እንስጠቀው ታድላችሁ ግን ከውቀት ነፃ ሰይስ ታድሉ እኔ አሳዘነኝ እና እንደምንም አጥተው ያይን ጥራት እስቲ ቆይ ታሩት እስቲ በሉ ለምን ማይታያችሁ እንኳን አባ ያዙ ምን ጨምር ደም አሳዘናችሁ ልጨምር ደም እሺ የመጨረሻው ጥያቄ ምስል ከምስል መደመር እናንተ ጋር ነው የሚመጣ ይሄን ጥያቄ በስክሪኑ ላይ የምትመለከቱት ነው ምንድነው ማነው ያ ኮፈሪ ዲግኑ ነው የሚለው ወይ ምን አጠቁ ይሄን አልመለሳችሁም ማለት እንግዲህ ከባድ ቁጣት የሚጠብቃችሁ ይመስለኛል ምንድነው ሻንጉልት በእንግሊዘኛ እንዴ? እሺ እሺ ሰዓታችሁ አልቋል? እናንተ ሙሉ እናንተስ? አፍሮውስ እሺ አፍሮውስ አይደለም እሺ ዳኛችን እባክህ እነዚህ ልጆች ተገቢውን ቅጣት ቅጣልኝ ተገቢው አዎ ወደ ውስጥ የሚገባ በዛባት ይሁን አዎ በጣም በዛባት እስቲ ተረጋጋ እኔ ሆንልሃለሁ ልምዳለ ለምጫል ቆይ እንመጣጣው ንብረቴ ትንሽ አይዞ ኢየሱስ አይዞ በቃ ተዋሽ ወጣ ማሪ በቃ እስቲም ብለ ማጂክ እንዳያሳየን ሆነ እስኪ አሪፍ እስቲ ሊያችሁ አሪፍ ነው ቆንጆ ሜካ አይ ምርጥ ምርጥ ትንሽ ማህል ማህሉ ላይ አዎ አንተ አላበዘም እንዴ አሪፍ በጣም አሪፍ ነው ጣጣ አይዘክ እሺ እንግዲህ የዚህን ጥያቄ ምላሽ ነው መልሰዋለሁኝ ተመልካቾቻችን ዛሬ ከፍራይዴዎች ጋራ የተለያዩ ቅጣቶችን አካተን እየተጫወትን ያለነው በራሳቸው የቲክቶክ ፕላትፎርም እንደዛ አይነት ቅጣቶችን እያካተቱ ስለሚጫወቱ የነሱን ሐሳብ ይዞ ለመምጣት ነው በጣም ነው የሚያምሩባችሁ ቴንክ ዩ ሶ ማች እየሳክብኝ ነው አይ ጥቁር ስለሆንሽ እኮ አይ እየሳክብኝ ነው አንተ እንዴ ነው አመድ በሩቄ ይስቃል አመድ በሩቄ ይስቃል አይደል እሱ ነው ይስቃል እንዴ ነው እሺ የዚህ ሁለት ምስል መልሶ የሚሆነው በሁለቱም ቡድን እንዲሁም ደግሞ በዳኛው አልተመለሰም እዚህ ጋራ መጀመሪያ ላይ አሸንጉሊት በቃ እንግሊዘኛ ለማውቃችሁ ነው የጎዳችሁ በነገራችን ተማሩ ስንብል እሱ ማይመለስቱም ብታልፊ አንድ ላይ አጠቃላይ ነው አይደል ቤቢ ሻድዱዱዱ ቤቢ ሻድዱዱዱ ይኸውልሽ ስሚ ዘፈን አይሱ ነው እሺ ተመልካቾቻችን የዚህ ጥያቄ ምላሽ የሚሆነው ቴዲ አፍሮ ነው ሁለተኛ ዱቄት እንዳትደረቡ አደራችሁ ተጫወቱ ተመልካቾቻችን እንግዲህ አሁን ሁለተኛው ዙር ምሳሌያዊ አነጋገርን ደግሞ ምን ያህል ያውቃሉ ብለን የምንፈትሽበት ውድድራችን ላይ ነው የምንገኘው እንዴት ነው አደራችን ዱቄት እንዳደረጉ እኔ ወደ ቦታዬ ሄዳለሁኝ የመጀመሪያውን ዙር ጥያቄ ከናንተ ስለጀመርን ይሄን ሁለተኛውን ከናንተ ነው የምንጀምረው ቁጥር ትከፍታላችሁ ስንት ቁጥር ይከፈት እናንተ ሁለት ሁለት ሰባት ወዲ ከኔ ጋር ተጣላ ሰባት ስለመለስና ሰባተኛ ስላል ሰባተኛ ማለት እሺ ሰባት ቁጥር ይከፈት ሰባት ቁጥር ተከፍቷል በዚህ በተከፈተው ምስል ልክ ይህ ምሳሌያዊ አነጋገር ምን ምሳሌያዊ አነጋገር ነው
ሄዶ ሄዶ ማይደግ እሱን ቆቀልሽ ነው ረለስ ማለት አንተ ቆቀተ እሺ ዞሮ ዞሮ መግቢያው ጭራሮ ዞሮ ዞሮ መግቢያው ጭራሮ ምሳሌ አነጋገር አይደለም ግን መልሱም አይደለም እሺ ስትከፈት ስትከፈት ይሄ ሁለት ሶስት አራት አለ አምስት አለ ስድስት ስምንት አለ እያየው ነው ስድስት ስድስት ከነሱ አጠገብ ነው ግድ የለም ስድስት እንከፈት እሺ እሺ ስድስት ይከፈት ነው ለይ ነው ግጥጥ ብሎ ነው የመጣው እንዴ ሙፋራ ነው እንዴ እሺ እሺ ምሳሌ አነጋገር ነው ምሳሌ አነጋገር ከ አማርኛ ድሮ በጣም ጎበዝ ተማሪ ነበርኩ ይገርምሻል አሁንስ አሁንም ጎበዝ መሳቅ ነው አመሌ እስቃለሁ ሳቅ ነው አመሌ እስቃለሁ ብዬ መሳቅ ነው አመሌ ጉዱንኩኝ ዛሬ ዋው እስቃለሁ ብዬ ጉዱንኩኝ ዛሬ አራሄ ነው ቀድም ስኑ አ ሙዚቃ ፕሮዲውስ አረጋለ ያራ ገጣሚ ለዚህ በዚህ አጋጣሚ ያልታየ ችሎታ ገጣሚ ያገኘክ አይዞአል ያዞአል አ እሺ ስንት ይከፈት ሁለት ቀደም ጀምሮሽ ሁለት ሁለት ይከፈት እሺ አንድ ላይ ናቸው እንዴ ጥርሶ ጉራማይ ሰላም ዘተን ቆር አንኔ ነው የሚመስለው ደግሞ ታካለ ጥቁረትና አሁንስ ተመሳሰላላችሁ መሳቅ ነው አመሌ አይደለም እሺ ስንት ይከፈት እሺ አራት እሺ አራት አራት ይከፈት አንዴ የአራትንና የሰባትን አንድ ላይ ምን መልሰው ሁሉንም ምሳሌ እዚህ ጋር የሚታየው በተከፈተው ኦኬ ነው የሚታየው ሁሉ አንድ ምሳሌ ያነጋገር እሺ አመሌ ኮንሰርት ይፈልግ የሆነ እንትን ይፈልጋል ይሄ አስተባይ እሺ የጠላሽ አይደለም ስንት ከፈት አንድ ከነዚህ ጋር ነው የሚገናኝ እኮ ስለዚህ ደግሞ ሁሉም ስምንት ነው ግዴለሽ ተስማሙ አንድ ነገር እኮ ስምንት ስምንት አረ በእናትህ ችግር የለም በቃ አላችሁ ስምንት ከፈት አይ ከፈት እሺ ስምንት ከፈት እኮ ችግር የለም ጣና ነው አንዴ ምሳሌ ያነጋገራለኛ እሺ በል ዋው ቢውቅጡ ትንቦጭ እዚህ ጋር ወጥጮና እንትን ይታያል ንቀጫ ዘለ ዋው ቢውቅጡ ትንቦጭ አይደለም ስንት ከፈት ይሄ ካሁን የምትመርጠው ማለት ነው የሚያመሳስለው ነው የምትመርጠው ገብቷል ይሆነ ልንመለሰው የምንችለው ነገር እኮ አው ግን እኮ ሶስቱን ኮ እንትን ካወጣን ከጠለው ጋር የተያያዘ ነው ስለዚህ አንድ አንድ ኮነ ለመሰለ ሌላ ሰው ነው የሚወጣው ሶስቱን ከፍተን እንገላገል እንገላገል በቃ ከፈቱ እሺ ሶስት ቁጥር ሶስት ቁጥር ይከፈት እጅ ነው እኮ እሺ የጠላሽ ማማር ይመስላል ግጠመው መምህር አይደል ምንድነው ተስማሙ አይተን እንትን የጠላሽ ማማር ከኩባዩ አስተውቃል ስማሚ ቆንጆ ገጠሰው ቆንጆ ገጠሰው የጠላሽ ማማር ከኩባዩ ይበልጣል ምን ምሳሌ ያነጋገር የዶሮ አይን የሚባለው ምን ነበር ቡና ነው ለካሱ እሺ ስንት ከፈት ለኛ አምስት ቁጥር አከፈች አምስት ሌላ የሚሰክሰው ነው ይሄው አሁን ልምጣ ከፍትፍቱ ፊቱ አጥዋ ጣላውስ ምንድነው እሺ ስንት ከፈት ምን አንድ ነው የቀረው አንድ ነው የቀረው አንድ ቁጥር ይከፈታል ስክሪኑ ላይ ሙሉ የምትመለከቱት ይህ ምስል አንድ ምሳሌ ያነጋገር ነው የሚወክለው ሁለቱም አንድ ላይ ሁሉም አንድ ላይ ኦኬ ከዚህ ወደዚህ ነው የሚገባ ካንተ ኦኬ አንተ ነው ነው በነገራችን ላይ የሚገርምሽ ነገር ጣም ጎበዝ ነኝ አማርኛ ትምህርት ላይ በጣም አረ ይሁን ይሁን አባባል አለ ግራስቸው ነው ከዚህ ወደዚህ ነው ክፍል እና ከዚህ ወደዚህ ከዚህ ወደዚህ ከዛ ወደዚህ የሚባል ነገር የለም አጠቃላይ በስክሪኑ ላይ ያለው ምስል ሙሉን አንድ ምሳሌ ያነጋገር ነው የሚወክለው ቃይ ስቂ ቋቋ ባዶ
እሺ ስክሪኑ ስቄ ያሰከርሽ አረ ሄኖ ከየኔ አይሻልም እንዴ ስቄ ጣልሃል ተጠይ እኔ ከፈየው ሳቅ ነው እሺ ሙሉ ስክሪን ከሆነ በኋላ እናንተ ይህ ምን መሰለው አነጋገር ነው የጣላሽን ማማር ብርልሽ ነገርኝ ነው እዚህ ጋር ብርልሽ ታያለሽ አረ ትብልት አማክሪኝ መጀመሪያ እኔ ከአንተ ይሻላል ይሻላልው ካሽ አራት አምስት ሰዎች ናቸው ይል አምስት ሰዎች ናቸው እዛ ጋር ሁለት እጅ አለ ይሄ እንት ነው ያስ እቀበለስ እሺ አይ ወሬት ያለ ሰው ምንድነው ስቂ አስቂሽ ምንድነው ቆይ ወይ መልሶ ወይ ዋ በሁለቱም ቡድን አልተመለሰም ምሳሌ አነጋገር ግን በጣም ማዘር ቤት ስትገቡ በምን እንደምትጠብቃችሁ ነው እኔ የማውቀው እንደምታውቁት እንደው አንድ ምሳሌ አነጋገር እስኪ ዝም ብላችሁ ምናቀው የለም የነተሮ ቶሎ ቶሎ አረ አረ የነቶሎ ቶሎ ቤት ግርግዳው ብሎኬት አለ ግርግዳው ሰንበሬጥ እንትን አይጧን መጣ መዳዳ መጣዳ አለ አደለጣት አይጧን መጣዳ አደለጣት አራት ታሰደ አረ ባከሱ ተረትና ምሳሌ አይደለም በበግ ቤት በገባ አረ እንዴ ነው እንትን ነው የቁጡን አውርደ በላይ በብቷን ጣለች አንተ ትሻላለህ እሺ ውሃ ቢውቁ አንተ ዝም አመሰግናለሁ እንዳታወራሽ አዝም አማርኛ ጎበዝ ነበር አ በጣም ጎበዝ ነበር አማርኛ መምህር ያፍራሉ በእውነት በገባ ይላል እንዴ በገና አንተ ራስህ እስኪ እናንተ ጋር እንምጣ እሺ ምሳሌ አነጋገር አኔ ተወልድኩ በማህበረሰብ አማርኛ ብዙ አይናገሩና ምንድነው የሚናገሩት እንግሊዘኛ ነው ማለት እሺ በእንግሊዘኛ አንድ ምሳሌ አነጋገር እስኪ ዘማን ጎልዲስ ኖት ብራይት የሰው ወርቅ አይደምቅም የት አንተ አይ ነው አንተ እኔ ቢያንስ ካንተ እንደምሻል የሰንፈጩ ዱቄቱ ነው አንቺ እንደና ከዱቄት ጋር ምሄድ ከፊት ጋር ምሄድ ጥሩ ነው አዎ የትን ፍጨው ማህበረሰብ ዘማን ጎልዲስ ኖት ብራይት የሰወርቅ አይደብቅስ ማህበረሰቡ ነው ከባድ እንት ነው እሺ ይሄንን ምሳሌ ያነጋገር እስኪ ዳኛው ምን ይሊሆን የሚለውን ደሞ ትንሽ ልቅ ይሄ ከዳን ግን የጠላሽ ማማር ከፊቱ ያስታውቃል ታሪክ ይቆል ለዛኛ ነኝ አክብሩኝ ለዘፈናው አበዛው ደሞ ኮርልም ኮራ ብሎኩ ይሄ በጣም ይከብዳል ግን ምናምን ብሎ ነው እሺ አልተመለሰም ይከብዳል በጣም እኔ ስናገር ግን እርግጠኛ ነኝ ሁላችሁም የምታውቁት ምሳሌ ያነጋገር ነው የሚሆነው የዚህ ጥያቄ ምላሽ የሚሆነው ዘመደ ብዙ ጠላው ቀጭን ነው ጠላው ግን ፍራፍራም ነው በስማ ደርሰንበት የጥም ነው ፈጥገ ጠላው ላይ ነበራችሁ ላችሁ ጠላው ላይ ነበራችሁ አይዘው እንደው ፓፒ መመለስ ነበር ዘመዶች ናቸው ለስ ኮጋንዳዎች ናቸው የተወሰነ መመሳሰል አለ አይደል አንዴ እንዳለ ናቸው ከሴቷ ውጪ ምን ነው የሚመስሉ ሰማ እሺ ካለ ግን እንት ነው ምሳሌ አንደጋግሩ ያለችው ደግሞ ለውስጥ ከዚህ እንደዚህ በጣም አመሰግናለሁ ቆንጆ አዝናኝ የባል ቆይታ ነበር ከሁላችሁም ጋር የነበረኝ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ ስለዚህ የዚህ ምሳሌ አነጋገር መልሱ ዘመደ ብዙ ጠላው ቀጭን ነው የመጀመሪያው ዙር ውድድራችንን ደግሞ ተመልካቾች እንደ ተመለከታችሁት ነው አሸናፊው ማን ነው ያስተውቃለሁ እንዴ እኛ ነን ብዙ ከነቅጣቱ ቆማችኋል ስለዚህ በዚህ ሳምንት የባል ውድድራችን አሸናፊው ናችኋል እንኳን ደስ አላችሁ በስተመጨረሻም የዛሬውን አዝናኝ የባል ጫዋታ አብሩን እየዳኘ ቆይታ አድርጎ የነበረው ወደ መድረክ ስኪን ጋብዘው በባክክ ነው ወደ መድረክና
ያው በአለም እንደምሆን መጣን ያሳለፍነው ሳምንት ገና ነበር ስፕሬይት መጠጣት ይችላል ከተፈቀደልን ገና ቅጣት አላችሁ እሱ እዚህ ጋር አመጣው ቅጣታችሁን የመጨረሻውን ምክንያቱም መሰለኝ አነጋገሩን አለመለሳችሁ ቅጣቱን ይቀጣችሁና እናንተን ወክሎ እንኳን አደረሳችሁ የሚለው ሰው ካለ ማስተላለፍ የሚፈልገው መልእክት ካለ ደግሞ የመጨረሻ ድል ሰጣለሁ ቅጣቱ ይቀጣም መልእክት ይቀጣል መልእክቷን መልእክቷን ይቀጣል እሺ ያው ማመስገን የሚገባን ያው ሙሉ የኢትዮጵያን ህዝብ ነው በቲክታክም በዩቲዩብም ለሚያደንቁ ለሚያበረታቱን በላይቭ ላይም ላሉት ቲክታክ ላይም ላሉት ለሚያደንቁን በጣም እናመሰግናለን ክብር ምስጋና ይገባቸዋል በጣም ነው የምንወዳቸው እና በመቀጠልም የዩቲዩብ ቻናል በቅርቡ ከፍተናልና ሰብስክራይብ እንዲያደርጉን ምንድነው ስሙ ታይቃለ Friday 90s ዩቲዩብ ቻናላችሁ ላይ ተመጣጣላችሁ የተለያዩ ሐሳቦችን ይዛችሁ በጣም ደስ ይላል እንግዲህ ቲክቶክ ዓለም ላይ ሰው አሁን አይኑን አዝሯልና ብዙ በቲክቶክ የምናቃቸው አሁን ደግሞ በዩቲዩብ መጥተዋል ስለዚህ ዩቲዩባቸውን ገብታችሁ እንድትቀላቀሉ ባክብሮት እንጠይቃችኋለን ከዛ በተጨማሪ አሁንም በድጋሚ የነሱ ቤተሰቦች በመላው ዓለም ሆናችሁ ደግሞ የምትመለከቱን ተመልካቾቻችን እንኳን አደረሳችሁ ማለት እንወዳለን የመከራችን ስለዚህ ያው መጨረሻም በዓለም ነው ፍቅር ነው ያ ተስማሙና በቃ ይበቃችኋል በጣም ነው ማመሰግነው ተለከውላለሁ የሚጨርሻው መዝጊያችን የሚሆነው እስካሁን ድረስ በዳኝነት አብሮ ነበር የቆየው እሱ ግን ሳይጠየቅ ባይወጣጥሩ ነው ብያ አንድ ጥያቄ አዘጋጅቼ ልካለሁ ልጠይቅ ብለሽ አዎ አይሻልም እሺ እባክህ እዚህ ጋር አሁን ጥያቄያችን የሚሆነው የዛሬ አመት ጥምቀት ምን ቀለይ ነው አለ አረኒ ተልልኩበትን ካናላ የዛሬ አመት ፍራይዴ ላይ አርብ አይደለም አልተመለሰም ስለዚህ የዛሬ አመት ጥምቀት ምን ቀለ እንደዋለ ስላልተመለሰ አራቱም የቡድን አባላት ወደዚህ ተመጡና ትቀጡታላችሁ ተመልካቾቻችን የዚህ ሳምንት አዝናኙ ቆንጆ የበዓል ቆይታችን የጉራማይሌ ተመለከታችሁትን ይመስል ነበር ሁላችሁም በእያላችሁበት ሞቅ ደመቅ ያለ በዓል ይሁንላችሁ ሀገራችንን ሰላም ያድርግልን ፍቅር ይስጠን ለሁላችንም እንግዲህ እንሰነባበት አይደለ በቅጣቱ እንሰነባበታለን መልካም በዓል ይሁንላችሁ እባካችሁ አራታችሁ መጣችሁ እንግዲህ ስካውን ሲቀጣችሁ ነበር የሚገባውን ቅጣት ምትሉትን ቅጡት